እንዴ አይነት አባቶችና እናቶች ሁሌ ሰማይ ነው የሚያስቡ ማለት ነው። መዝሙራቸው ሰማይ ነው፣ ስብከታቸው ሰማይ ነው። እግዚአብሔር የሰማይን መዝሙር የሰማይን ስብከት እንድንናገር እግዚአብሔር ይርዳል። አሜን። እዚ 59 አመታቸውን አብረው አገለገሉ ናቸው። ውጣ ወረዶች ሊኖሩ ይችላሉ። እዛ መሃል ላይ ልክ ግብጽ ለቆ እንደወጡ እግዚአብሔር እስራኤላውያን ሲናገር መሃል ያለውን አልተናገረም። የት ነው ትደርሳላችሁ አለ። ካንያንን ማለት ነው። አሁን ሁለታቸው አፉን በይሁንደም ኩረሙተ ከየም ምግኖም ነንተ ነው ያንን አይናገሩ። ሻማ ይደክሳሉ። ዳቦ እዚህ አለ የተዘጋጀው። ዳቦን ይቆርጣሉ። አቤት መቆሚያን እናነሳለን። Are you one? No. Are you 59? Yeah. Inglesia por Water for me. Yes, that's all for me. In the world this water for me. Y la cara de trombe es inglesa y el pueblo. Gracias. Gracias. La misma madre. Billa o la misma madre. Billa o la misma madre. ሰልፍ ላይ ቆሙ ሁላችሁ ማለት ሰልፍ እንላችሁ ሰልፍ ላይ ግቡ ወንበሪ ማንስታችሁ ግቡ ማለት ሰዓት ለነጠቀም ያንዳንዳችሁ ሰልፍ ላይ ወደኋላ እንዳትቀሩ ማለት ወደኋላ ሳትቀሩ ይሄ የግል የያንዳንዳችሁ ጉዳይ ስለሆነ ቦታ ቦታ ያዝ እስከዚህ ድረስ መምጣት ይቻላል ዙሪያውን ያዙ ማል ላይ ግቡ ወጣ ብላችሁ እንዳትቀሩ እንዴትም ግቡ እዚህም አለ ቦታ ነው። ይሄ የምታየው ምንድን ነው? መጽሐፍ ቅዱስ ነው። ሌላ የሚያወርሱት ነገር አለ እንዴ? አብየ ገንዘብ፣ ሀብት፣ መኪና፣ መሬት ምን ነው ነገር የለም። ለኛው የሚያወርሱ ይሄን ዳቦና ሻማ አይደለም። ይሄ ሴርሞኒ እንጂ ህይወት ያለው እዚህ ጋር ነው። ህይወት ያለው ወአለክ ዲሞዝ ወአለክ። ስለዚህ የህይወት ጉዳይ ስለሆነ ያንዳንዳችን እያሰበን ነው የምንቀበለው። ይሄ ለእናንተ ይገባል። ረጅም አመት አገልግላችኋል። ልዩ በረከት ነው ለኛ። እኛ በአፍ ምናወራቸውን እና አባባ ዋንዳሮን እና አባባ ጎለን ታሪክ ነው ምናወራ እንጂ ይሄው ምስክር ሆኖ አባታችን በፊታችን አለ። ይሄ ለኛ እድል ነው። እስቲ እድል ነው በሉ። እድል ነው። ሳይሞቱ ደርሰን እኛን ቆንጥቶ አሳድገው ጸሎት አስተምሮ ቃል አስተምሮ ዛሬ በሳቸው ፊት ቆመን ምን ይችላል አቅም እንደርስ ያደረጉ በዚህ ቃል ነው። ዛሬ የሚያወርሱ ይሄ ቃል ነው። እኛም ለልጆቻችን ለትውልድ እናስተላልፈው ምን ነው ቃል ነው ማለት ነው። ስለዚህ አብዬ ለአይቼ ይሰጣሉ። አይቼ ደግሞ እንዲያዞሩ ይሄን መጻፉላችሁ ለአንዱ ያደረጋችሁ አብዬ ይደርሳል። አብዬ እጅ ከዛ በኋላ አብዬ ወስዶ ቸርች ላይ ያስቀምጣሉ ማለት ነው። አንዚ ማረለው ለተሰም ቻለ መዝሙራንስና መዘመር ይቀራጩ እንደሰከምት ትልም ይቀራጩ ሰበይን ከተወለደ ነው ወንጌል አላፈም ነው መዝሙር
ባንዴዚም በዚህ ባንዱ መጽሐፍ እጆቻችንን ወደ ላይ ከፍ አድርገን ይሄን መጽሐፍ ቅዱስ ይዘው እንደሄደ ቤታችሁ መጽሐፍ ሊኖር ይችላል። ዛሬ ግን ልዩ ቀን ነው። አሜን። በልባችሁ ይሄን መጽሐፍ ያዙ። በልባችሁ ከፍ አድርጉ። በኔ ዘመን አንተ ብቻ ከፍ በል። አትያዚ ከፍ ብሎ ወንጌል ይታይ። አሜን። ከፍ ብሎ ነገር ያዝ። ፖለቲካ እንዳይዝ፣ ሁኔታ እንዳይዝ፣ ምድር እንዳይዝ፣ ዘረኝነት እንዳይዝ፣ አደጋ እንዳይዝ፣ ክፉ መሪ እንዳይዝ፣ ስጋችን እንዳይዝ፣ እውቀት እንዳይዝ፣ የ666 መንፈስ እንዳይዝ። ትውልድን አስመለጠን። አሜን። ትውልድን አስመለጠን። አሜን። አገልጋዮችን አስመለጠን። አሜን። ቤተክርስቲያንን አስመለጠን። አሜን። በኢየሱስም አስመለጠን። አሜን። አሜን። ከማይም ኒው ላይ ወንኮ ወንጌል ይሚሆን። አሜን። ምንኮ ወንጌል ይሚሆን። አሜን። ለቸኮ ወንጌል ይሚሆን። አሜን። አንኖ አሞ ኮ ወንጌል ይሚሆን። አሜን። እንደጎነ ኮ ወንጌል ይሚሆን። አሜን። የተረገጠረን ኮ ወንጌል ይሚሆን። አሜን። ባለ ስልጣን ምን ኮ ወንጌል ይሚሆን። አሜን። ሃሌሉያ። አሜን። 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 ዋኒው ለማሰውከው። አሜን። ለዚህ ወንጌል ብዙ ፕሮግራም ላይ ደክማችሁ ስለዋላችሁ እንጂ ታባ አደገኛ ከከተማና ከገጠር የተመታ ይሆን። አሜን። ወንጌል ብርሃን በአገራችን ይብራ። አሜን። ወንጌል ብርሃን በቤራና ዙሪያ ይብራ። አሜን። ወንጌል ብርሃን
በሽኮላና ዞሬ አከባቢ ይብራ አሜን የወንጌል ብሪያን ሾኔና አከባቢ ላይ ይብራ አሜን የወንጌል ብሪያን አጣቀቾ ላይ ይብራ አሜን ከባታና ወላይታ ምድር ላይ ይብራ አሜን ጨለማ በኢየሱስም ይመታ አሜን ርግማን ከምድራችን ይሰበር አሜን ወንጌል ብቻ ከፍ ብሎ ይታይ አሜን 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 አሹ አሜን ጌታ ይባርካችሁ ለወንጌል ክብር አንድ አጨብጭቡና በቦታችሁ ጭብጭቡ።